አይምሮዬ አልተጎዳ አቺም በሚለው ጉዳት አልተጎዳ ይችላልው በሚለው በጣም በደም ታንጾ ነው ያደገውና ለዚህም ቤተሰቦቼን ማመስገን አባቴን አቴንም ቤተሰቦቼን ማመስገን ፈልጋለሁ። የሚገርምሽ የክረምት ኮርስ እንደዚህ ክፍላገር ነው የሁለት ወር ወስጄ አውቃለሁ ግን በትክክል ክብ ማረክ እንደማልችል አውቄ እንት ነው እየተናቀ ሆኛለሁ። አሁን ልጁ እንግዲህ ኢትዮጵያ ያለችበትን ነው ለመግለጽ የሞከረው ግን እንዲያውም ቤትኛው ማዕበል ላይ ማዕበል ውስጥ ነው ህይወቷን ያደረጋት ነገር ግን ደግሞ እንደምታሸን እንደውም ብዙ ቦታ እኮ ማንበብ አይቻልም ተብሎ የተለጠፈበት ቦታ ብዙ ነውና አረጀን ሳት ቁጭ ሲሉ አው አው ስለማይቀያየር ነገባው ስለሚቀንስ ሽልማቴ ስራዬ ነው ብያስባለሁ። ማገኘው ትውልድ ነው መልካም ትውልድ ነው ብያስባለሁ። ግን አንዳንድ ውድድሮች በውጭ ሀገር የተወዳደርኳቸው ውድድሮች ላይ በሽልማቶችን አግኝቻለሁ። አፍ ቅዱስ እንዲያውም ሲናገር ምን ይላል ህይወትም ሞትም በመላስ እጅናት ይላል ምሳሌ ላይና መልካም ንግግሮች የሰውን ህይወት ይለውጣሉ